Okay, in this video, we can see the statement of cash flow. That means IAS 7 ማለት ነው። ስለዚህ IAS 7ን በዚህ ቪዲዮ እናያለን ማለት ነው። ስለዚህ ለቻናል ላይ አዲስ ከሆናችሁ ቻናሉን ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት አድርጉ። ወደ ትምህርቱ እንገባለን ማለት ነው። ስቴትመንት ኦፍ ካሽ ፍሎው ኦር IAS 7 እናየው። ስለዚህ በአይፋርስ IAS 7 ስቴትመንት ኦፍ ካሽ ፍሎው ነው ያወራው። ስለዚህ ስቴትመንት ኦፍ ካሽ ፍሎው በዚህ ቪዲዮ እንዲቴል እንሄድበታለን ማለት ነው። ስለዚህ ኪ ኮንሰፕቶችን እንይል። an entity should be present financial statement of cash flow that reports cash flow during the reporting period. Classify operating, financial, financing and investing activity የሚባሉ በካሽ ፍሎው ውስጥ የሚናዩ ነገሮች ማለት ነው። ስለዚህ during the reporting period we can see there is operating activities, there is financing activities, also there is investing activities. ስለዚህ በቀጣይ ኢንቨስቲንግ ምን ማለት ነው፣ ኦፕሬቲንግ ማለት ምን ማለት፣ ፋይናንሲንግ ምን ማለት ነው የሚለው ነገር እናያለን። ግን እንደ ኮንሰፕት ዱሪንግ ዘ አካውንቲንግ ፔሪድ እነዚህ ኮንሰፕቶች እናያለን አኮርዲንግ ቱ ዘ IFRS IAS 7 ስታንዳርድ መሰረት ማለት ነው። ስለዚህ ካሽ ፍሎ ማለት ምን ማለት ነው? ካሽ ፍሎ ማለት ዘ ፍሎ ኢንፍሎ ኦር አውትፍሎ ኦፍ ካሽ ኤንድ ካሽ ኢኩዊቫለንት ማለት ነው። ስለዚህ ካሽ ፍሎ ማለት ኢንፍሎ ሊሆን ይችላል፣ አውትፍሎ ሊሆን ይችላል። ስለዚህ ኢንፍሎ ሊሆን ይችላል፣ አውትፍሎ ኦፍ ካሽ ኤንድ ካሽ ኢኩዊቫለንት። ስለዚህ ካሽ ወይም የካሽ ኢኩዊቫለንት የሆኑ ነገሮች ኢንፍሎ አውትፍሎ ሲሆን ካሽ ፍሎ ይባላል ማለት ነው። ካሽ ፍሎ ሲሆን ካሽ ኮምፖነንትስ፣ ካሽ ኦን ሃንድ፣ ዲማንድ ዲፖዚቶችም ሊሆኑ ይችላሉ ማለት ነው። እነዚህ ምን ሆነ ማለት ነው ፍሎ ሲሆን ካሽ ፍሎ ይባላል ማለት ነው። ካሽ ኢኩዊቫለንት የሚባሉት ሾርት ተርሞች ናቸው። ሃይሊ ሊኩዊድ የሆኑ ነገሮች ካሽ ኢኩዊቫለንት ይባላል ማለት ነው። IFRS 7 ማለት ነው። ስለዚህ ሾርት የሆነ ተርም ናቸው። ሃይሊ ሊኩዊድ ፎር ኢንቨስትመንት ሾርት ተርም የሆኑ ሴኩሪቲዎች ሊሆኑ ይችላሉ። ስለዚህ እነዚያ ምን ይባላሉ? ካሽ ኢኩዊቫለንት ይባላሉ ማለት ነው። ወደ ዋናው ኮንሰፕት ስንመጣ ስቴትመንት ኦፍ ካሽ ፍሎ presents cash flow during the period classified as cash flows during accounting period ምን ይባላሉ? አንደኛው ኦፕሬቲንግ አክቲቪቲ ነው የሚባለው፣ ሁለተኛው ኢንቨስቲንግ፣ ሶስተኛው ፋይናንሲንግ። ስለዚህ እነዚህ አክቲቪቲዎች ናቸው ማለት ነው በዋናነት ዱሪንግ ካሽ ፍሎ ነው የምናየው ማለት ነው። ስለዚህ ዋት ኦፕሬቲንግ አክቲቪቲ ማለት ምን ማለት ነው? ኦፕሬቲንግ አክቲቪቲ አር a principal review during producing activities and the other activities that do not include investing or financing activities. ስለዚህ ፋይናንሲንግ እና ኢንቨስቲንግ አክቲቪቲ ኢንክሉድ የሚያደርግ ነገር ሁሉ ሪቪው ፕሮዲውስ የሚያደርግ አክቲቪቲ ሙሉ ኦፕሬቲንግ አክቲቪቲ ተብሎ ይጠራል ማለት ነው። ኦፕሬቲንግ አክቲቪቲ ይባላል። ማን ኢንክሉድ ማድረግ? ኢንቨስቲንግ እና ፋይናንሲንግ አክቲቪቲ ኢንክሉድ ማድረግ ግን ሪቪውን ፕሮዲውስ አክቲቪቲ የሚያደርግ ምን ይባላል? ኦፕሬቲንግ አክቲቪቲ ይባላል። ኢንቨስቲንግ አክቲቪቲስ አር ዘ አኩዚሽን ኦር ዲስፖዛል ኦፍ ሎንግ ተርም አሴትስ ኤንድ አዘር ኢንቨስትመንትስ ዛት ኖት ኢንክሉድ አስ ካሽ ኢኩዊቫለንት ኢንቨስትመንት። ስለዚህ ካሽ ኢኩዊቫለንት ኢንቨስትመንቶችን ኢንክሉድ ማያደርግ ግን አኩዚሽን ኦር ዲስፖዛል ኦፍ ሎንግ ተርም አሴት። ስለዚህ ቢልዲንግ ልንገዛ እንችላለን፣ ሎንግ ተርም አሴት ነው። ስለዚህ ሎንግ ተርም አሴቶችን ዲስፖዝ ስናደርግ ወይም አኩዚሽን ስናደርግ ምን ይባላል? ኢንቨስቲንግ አክቲቪቲ። ስለዚህ ላንድ ልንገዛ እንችላለን፣ ላንድ ስንገዛ ኢንቨስቲንግ አክቲቪቲ ነው።
ስለዚህ ኢንቨስቲንግ አክቲቪቲ ማለት አኩዚሽን ኦፍ ኢን ሾርት አኩዚሽን ኦር ዲስፖዛል ኦፍ ሎንግ ተርም አሴት ነው ማለት ነው። ፋይናንሲንግ አክቲቪቲ የሚባለው አርስ አክቲቪቲ ዛት ቼንጅ ኢን the size or composition on the equity or equity capital or borrowing. ስለዚህ change in size or composition of equity capital during the period ማለት ነው። ስለዚህ እነዚህ ፋይናንሲንግ አክቲቪቲዎች ይባላሉ። ምን change activity or change that equity capital or borrowing ሊሆን ይችላል። ስለዚህ ኮንሲደር ማድረግ ያለበት። ስለዚህ እነዚህ ሶስት ኮንሰፕቶች በካሽ ፍሎ ላይ በጣም ወሳኝ ነው። ስለዚህ በዚህ ካሽ ፍሎ ስቴትመንት ኦፍ ካሽ ፍሎ ኦር IAS 7 ላይ በዚህ ቪዲዮ ላይ እነዚህ ከተማርን በኋላ በቀጣይ ኤክሰርሳይሶችን እንሰራለን። ፋይናንሲንግ አክቲቪቲዎች፣ ኢንቨስቲንግ አክቲቪቲ፣ ፋይናንሲንግ አክቲቪቲ የሚለው ነገር ኤግዛምፕል እንሰራ በጣም ግልጽ ነው። ስለዚህ እንደ ኮንሰፕት ይህን ኮንሰፕት መያዝ አለባችሁ ማለት ነው። ኮመን ኤግዛምፕል ኦፍ ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲዎች ላይ ኮመን ኤግዛምፕሎችን እናያለን። ካሽ ኢንፍሎ ላይ ኦፕሬቲንግ ኤክስፔንስ ላይ ካሽ ኢንፍሎ የሚባለው ኮሌክሽን ኦፍ ካሽ ፍሮም ዘ ከስተመር። ስለዚህ ኮሌክሽን ኦፍ ካሽ ፍሮም ዘ ከስተመር ስናደርግ አክቲቪቲ ምን አይነት አክቲቪቲ ነው? ኦፕሬቲንግ አክቲቪቲ ፍሮም ሴልስ ኦፍ ጉድስ ኤንድ ሰርቪስ። ስለዚህ ካሽ ኢንፍሎ ማለት ነው። ስለዚህ ከከስተመሮች ካሽ ኮሌክት ስናደርግ ኦፕሬቲንግ አክቲቪቲ ነው። ስለዚህ ሁለተኛው ካሽ ሪሲፕትስ ፍሮም አሴት ሪቪው ሮያሊቲ ሊሆን ይችላል፣ ፒል እና ኮሚሽን ሊሆን ይችላል። ምኖችን ካሽ ሪሲፕቶችን ሪሲፕት ስናደርግ ካሽ ኢንፍሎ ማለት ነው። ዱሪንግ ይሄ ኦፕሬቲንግ አክቲቪቲ ነው። ይህን በጣም ኮንሲደር አድርጉ። ካሽ ሪፈንድ ኦፍ ኢንካም ታክስ unless they can specially identify the financing or investing activity special unless ነው። ስለዚህ እነዚህ ምን ናቸው ማለት ነው? ካሽ ኢንፍሎ ናቸው። ዱሪንግ መቼ ነው? ይሄ አክቲቪቲ ኦፕሬቲንግ አክቲቪቲ ላይ ካሽ ኢንፍሎ ናቸው። ካሽ አውት ፍሎ ማለት ካሽ ፔይመንት ቱ ሰፕላይ ኦፍ ጉድስ ኤንድ ሰርቪስ። ስለዚህ ካሽ ፔይመንት ለጉድስ ኤንድ ሰርቪሶች ካሽ ፔይ ስናደርግ ካሽን ሲንከፈል አክቲቪቲ ኦፕሬቲንግ አክቲቪቲ ግን ካሽ አውት ፍሎ። ሁለተኛ ካሽ ፔይመንት ቱ ቢሃፍ ኦፍ ኢምፕሎየር ለኢምፕሎዮች ካሽ ሲንከፈል ለሰራተኞች ካሽ ሲንከፈል አክቲቪቲ ምን አይነት አክቲቪቲ ነው? ኦፕሬቲንግ። ዶንት ፎርጌት ዛት። ሶ ዘ አክቲቪቲ ካሽ ፔይመንት ኦፍ ኢንካም ታክስ ታክስን ካሽ ፔይ ስናደርግ ሪፐን ስናደርግ ምንድነው? ካሽ ኢንፍሎ ነው። ግን ካሽ ፔይ ቱ ኢንካም ታክስ ካሽ ፔይ ስናደርግ አክቲቪቲውን ዶንት ፎርጌት አክቲቪቲስ አር ኦፕሬቲንግ አክቲቪቲ ካሽ ኢዝ አውት ፍሎ። ሌላኛው ጋር ስንመጣ ኮመን ኤግዛምፕል ኦፍ ካሽ ፍሎ ሪሌቲንግ ቱ ኢንቨስቲንግ አክቲቪቲ። ኢንቨስቲንግ አክቲቪቲ ላይ ስንመጣ ኢንቨስቲንግ አክቲቪቲ ላይ ስንመጣ ሶሪ cash flow relating to the investing activities ስናይ cash flow investing activities ስናይ cash inflow ስናይ purchase or disposal of property plant equipmentዎችን ምን ስናደርግ ፕሮዲዩስ ስናደርግ ምንድነው? ካሽ ኢንፍሎ ነው። ፕሮዲዩስ ዲስፖዛል ኦፍ ዲስ ኢንስትሩመንት ኦፍ አሴት ኤንቲቲ። ይሄ ምን እናስነቅ ፕሮዲዩስ ስናደርግ ምንድነው? ካሽ ኢንፍሎ ማለት። ፕሮዲዩስ ዘ ሴል ኦፍ ኢኩቲ ኢንስትሩመንቶችን ፕሮዲዩስ ስናደርግ ካሽ ኢንፍሎ ማለት። ካሽ አውት ፍሎ ዱሪንግ ኢንቨስትመንት አክቲቪቲ ፐርቼዝ ስናደርግ ይሄ ነው። ካሽ ኢንፍሎዎች ፐርቼዝ አይደለም፣ አኩዚሽን አይደለም። ይህ ካሽ ኢንቨስትመንት ላይ ካሽ አውት ፍሎ የሚያደርገው ፐርቼዝ ነው። ፕሮፐርቲ ሊሆን ይችላል፣ ኢንቬንተሪ ሊሆን ይችላል፣ ኢኩዊፕመንቶች ሊሆን ይችላሉ። ሲንገዛ ካሽ አውት ፍሎ አክቲቪቲው ምንድን ነው? ኢንቨስትመንት። ዶንት ፎርጌት ዛት። አኩዚሽን ኦፍ ኢኩዊቲ ኢንስትሩመንቶችን ሲንገዛ ምንድን ነው ማለት ነው? ካሽ አውት ፍሎ ነው አክቲቪቲው። ዶንት ፎርጌት ዘ አክቲቪቲስ ኢዝ investing activity. Common example relating to financing activity. Produce of insurance share capital. ምን ስናደርግ ፕሮዲዩስ ስናደርግ ካሽ ኢንፍሎ ነው። ፕሮዲዩስ ኢንሹራንስ ዴብት ወይ ዲቨንቸር ሊሆን ይችላል። ፕሮዲዩስ ስናደርግ ምንድነው? ካሽ ኢንፍሎ ነው።
ፕሮዲውስ ፍሮም ባንክ ፍሮድ ባንክ ፍሮዶችን ፕሮዲውስ ስናደርግ ምንድነው ማለት ነው? ካሽ ኢንፍሉም ካሽ አውትፍሎ ፔይመንት ኦፍ ዴብት ቱ ሼር ሆልደር ለሼር ሆልደሮች ዲቪደንድን ፔይ ስናደርግ ሪፔይመንት ኦፍ ፕሪንሲፓል ፖርሽን ኦፍ ዴብት ምን ስናደርግ ሪፔይመንት ስናደርግ ሪፔይመንት ኦፍ ባንክ ቦሮዎችን ሪፔይመንት ስናደርግ ምንድነው ማለት ነው? ካሽ አውትፍሎ ነው። አክቲቪቲ ዶንት ፎርጌት ዘ አክቲቪቲስ አር ፋይናንሻል። ስለዚህ በጣም ቀላል ነው ማለት ነው። አካውንቲንግ ትሪትመንቱን እና ካሽ ፍሎ ኦፕሬቲንግ አክቲቪቲስ አር ሪፖርትድ ኢዘር ዳይሬክት ኦር ኢንዳይሬክት። ኢንዳይሬክት እና ዳይሬክት ነው። ኦፕሬቲንግ አክቲቪቲ ላይ አካውንቲንግ ትሪትመንቱ ነው። ዳይሬክት ማለት ዲስክሎዝ ዘ ሜጀር ክላስ ኦፍ ግሮስ ፕሮፊት ሪሲፕትስ እንደ ግሮስ ካሽ ፔመንት ፎር ኤግዛምፕል ሴል ሊሆን ይችላል፣ ኮስት ኦፍ ሴል ሊሆን ይችላል፣ ፐርቼዝ ሊሆን ይችላል። ዲስክሎዝ ዳይሬክትሊ ስናደርግ ኢንዳይሬክት ማለት አጀስት ፕሮፊት ኦር ሎስ ፎር ዘ ፒሪድ ሜን ካሽ ትራንዛክሽን ሊሆን ይችላል። እናደርጋለን ኢንዳይሬክትሊ አጀስት እናደርግ ኢንዳይሬክት ሜትድ ይባላል ማለት ነው። ግን ዳይሬክት የሚሆን ዲስክሎዝ እናደርጋለን። ስለዚህ ፉል የሆነ ኢንፎርሜሽን ዲስክራይብ እናደርጋለን ማለት ነው። ፉል ኦፍ ዲስክሎዝ ስናደርግ ሴል ሊሆን ይችላል፣ ኮስት ኦፍ ሴል ሊሆን ይችላል፣ ፐርቼዝ ሊሆን ይችላል፣ ኢምፕሊ ቤኔፊት ሊሆኑ ስለሚችል ይሄ ስንጠቀም ዳይሬክት ሜትድ ነው የሚባለው። ኢንዳይሬክት ያው አጀስት ፕሮፊት ኦር ሎስ ኢን ዘ ፒሪድ ለምሳሌ ዲፍራል ሊሆን ይችላል፣ ያክራል በዚህ ጊዜ ኢንቨስቲንግ ሊሆን ይችላል፣ ሪፋይናንሲንግ ሊሆን ይችላል ማለት ነው። በዚህ ስናደርግ ያው አክቲቪቲው ሜተድ ኦፍ አካውንቲንግ ትሪትመንቱ ኢንዳይሬክት ነው ማለት ነው። ስለዚህ ይህን ቪዲዮ ስለተከታተላችሁ እናመሰግናለን። በቀጣይ በዚህ ቶፒክ የተለያዩ ኤክሰርሳይሶችን ኤግዛምፕሎችን ይዘን እንመጣለን። ለቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ አድርጉ። ስለተከታተላችሁ እናመሰግናለን።